لازم تحضروا عند خاتمة تأخذوا رهيب بأيدي الرحمة. እነዚህን ሚንበር ቴሌቪዥን የሚባሉ አሉ። አላህ ይመልሳቸው። ባላህና በመጨረሻው ቀን ያመነሰው ሚንበር ቴሌቪዥንን ቤት ውስጥ ሊከፍት አይገባው። አንዱ መንዙማ ባያቀርበው ያ መንዙማ ባይ ምን ይላል? እገሌ ከሚባሉ ሸህ ጋ መዲና ሄደናል። አላህ ያሳያችሁ። ከዛ ነው መድህ ጀመርኳል። ነብዩ መውደስ ደሞ ጋዜጠኛዎቹ አያፍሩ። እንግዲህ ማዲ አብዱላህ ጋር እንዴት? ያንተ ነው ጉዞ ማስተዋሻ መስማት ምጓጓው? መዲና ስትገባ ዝም ብለህ እንደማትገባም ስለማስብ ትክክል በሆነ መድህ በሆነ በጣም በተለያየ አህዋልና ሐል እንደምትልፍ እንደሱ አስባለሁና አንተም መቼም ለታጋራን እንደማትሰስተብን ተስፋ አድርጋለሁ። መዲና ስትገባ የሸህን እንግዲህ ፈቅደናል። መቼም አንተ የነብዩ አውዳሽ እንደመሆነ መዲና ስትገባ ለየት ያለ ምን ስሜት ተሰማሃሉት? አብሮኝ የሄዱ ሰውዬ ነበሩ ለልክ ዘዋካቢ እንትኑስ ደርሶ በቃ እሱ ያጫውት ብለን ባረጋግተኛል ደህና አርጉ ማለት كذا سيدي احمد الحدين ينسو مدحنه يمدحك قبله صلى الله عليك يا زين الوجود كذا بتام بقى صلوات يالكو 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 قال لك من قالكو قال لازم تحضروا عند الخاتمه سل اقوم عليه اقوم عليه اسكاون ينبروا فقانو كان مباراتهم مجرش اكوابي يالو بيتنا لازم تحضروا عند الخاتمه تاخذوا روحي بايد الرحمه لازم تحضروا عند الخاتمه تاخذوا روحي بايد الرحمه سل بقى قالو يالا سويو ترجموا استرجموا لاچو ነው متደነግጡት ነብዩ ነው እንግዲህ ምን ሚላቸው لازم تحضروا عند الخاتمه ምን ማለት ነው እኔ ልክ ለሞት ስል ሞት አፋፍ ላይ ያለው ከችሊሉ ይገባል አንቱ በልክተኛ ወይ لازم لازم ማለት ምን ማለት ግድ ነው تحضروا መምጣት አለበት እርሶ ነብዩ ሆይ عند الخاتمه እኔ እቺ ምድር ልሰናበት ስል መምጣት አለበት ምን ለማድረግ تاخذ روحي بايدي الرحمه باذنت الجوت ነብሰይን ሾለክ አርገው ሊያወጡ የሳቸው ነብሰ ያወጣው መልአከ ሞት ስራውን ነጥቀው ለማንሰጡት ለሞቱት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እሺ ነብዩ ሰለላሁ ዐለይሂ ወሰለም ቀብራቸው ውስጥ ነው ያሉት ይሄን ክህደት ምን ትሉታላችሁ ይሄንን ሚንበር ቴሌቪዥኖች በቴሌቪዥናቸው ያቀርባሉ ከዛ ወባሪክ ዐለይሂ ምናም ብሎ ያለቅሳል ደሞ ሰውየው ይሄኮ በረካ ያለው ስራም አይደለም በረካም ያጠፋ ስራ ነው ዲን ከሸረሸርክ በዱንያ በረካ ይጠፋል ያላህ ዲን ሊጠበቅ እንጂ ሊሸረሸር ነው ነገሩኝ እስቲ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የማን ነብስ ነው ደሞ ሚይዙት አብቅቷል አላ በቃ መሳቸው ጉዳይ ቀብር ውስጥ ናቸው አይደሉም ናቸው ስለዚህ እንዲህ አይነት እስላማዊ ጣቢያዎች እየተባሉ የሙስሊሙን እምነት የሚያናጉ ጣቢያዎችን ባላህ ያመነ በመጨረሻው ቀን ያመነ ሰው ምን ሊያደርግ ይገባዋል ከቤቱ ሊያጸዳ ይገባዋል አሁን ሰዎች ይደነግጣሉ እንዲህ አይነት ወሬ ሲወራ ትንሽ አይከብድም ስለሰው ማውራት ይላሉ እነሱ ያላህን ዲን ሲሸረሽሩ ያልከበደ ወንድሜ ሆይ እነሱ ያላህን ዲን ሸርሽረዋል ሲባል እንዴት ይከብዳል ልብ ጤነኛ ከሆነ ጥብቅናም ይቆሙ ለቁም ነገር ነው አይደል ለቁም ነገር እኮ ነው አይደል ጥብቅናም ይቆሙ አረ ሌላ የሚሰሩት ጉድ ደሞ ብዛቱ ፕሮግራም ይቀርጻሉ የመግቢያ ቲኬት በዚህ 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 ቦታ ይገኛል ይላሉ ምን ለማድረግ ስትሉ የምርኩዝ ፕሮግራም ነው ይላሉ ምንድነው ምርኩዝ ስትሉ ወንዶች በዚህ በኩል ሴቶች በዚህ በኩል መሃል ላይ ሚለያቸው ነገር የለም አብረው ማለት እሳትና ጭድ ድመትና ሳምባ አብራ አስቀምጣ አንቺ ድመት ሆይ በ99ኙ ያላህ ስም ይጄሻለሁ ምናም ብትላት ተሰማለች ድመት ተሰማለች ምን ያርጋሉ ከፊት ኡስታዝ የሚባሉት እነሱ እነዚህ የሚንበር ምናምን ኡስታዞች እጃቸው እንዲያርገው እንዲ አንገታቸውንም ሰብረው እኮ አይደለም እጃቸው እንዲያርገው ካሜራማኑ እነሱንም ሴቶቹንም ይቀርጻል ሴት ልጅ መድረክም ላይ ተወጣለች በጎን በኩልም አሉና የኢቅራ ጮራ ምናምን ይባባላሉ የኢቅራዋ ንግስት የሆነችዋ ጮራ ምናምን ይባላል እንዲህ ብሎ ተመስጦ ያያታል ለተፈኩር ይሁን አላሁ አለም አላሁ አለም አሁን ወደ ቁርአንና ወደ ሐዲታችን መለስ የነብዩ ሰለላሁ ዐለይሂ ወሰለም ሚስቶች ለአማኞች ምንድናቸው እናቶች ነብዩ ሰለላሁ ዐለይሂ ወሰለም አይደለም በባልነት ሞተው ቀርቶ አግብቶ የፈቷትን ሴት ነብዩ የነኳትን ሴት ምን ማድረግ አይቻልም ማግባት አይቻልም በቃ የኛ እናቶች ስለሆኑ ማለት ወአዝዋጁሁ ኡማሃቱ የነብዩ ሚስቶች እኮ ምኖቻችሁ ናቸው እናቶቻችሁ ናቸው አሁን ቀጥታ ወደ ቁርአን አንቀጽ እንምጣ አላህ ምን አለ ወኢዳ ሰአልቱሙሁነ መታአን ፈሰአሉሁነ ሚን ወራኢ ሂጃብ በትልቅ ብርድ ልብስ በትልቅ መጋረጃ ወኢዳ ሰአልቱሙሁነ እናቶቻችሁን የነብዩ ሚስቶች የሆነ ነገር መጠየቅ ከፈለጋችሁ ጠይቋቸው ከምን በስተጀርባ ከመጋረጃ በስተጀርባ ጠይቋቸው ተባለ ላገባት ምችለው ለኔ አጅነብ የሆነችብኝን ሴት አንድ ሰዓት ገብቼ እያየው የካሜራማኖቹ ብልግና ሴት እየመረጡ ዙም አርገው ይቀርጻሉ ዙም ታቃላችሁ
ለከይ ናሽናል ጂኦግራፊ ምናምን አይጤው ነገር ስታድን ካሜራውን ዙም ዙም ያረጉና አንተ ዘንድ ከች ያረጉልሃላ ይሄ ነገር ሰይጣናዊ ነው ወይንስ አላህ መፍራት ያለበት ሰይጣናዊ ነው በምን ስም ይመጣ በዲን ስም ይመጣ ይሄን ሁሉ ሸር ማን ያስተላልፋል ሚንበር ቴሌቪዥን ያስተላልፋል አላህ ይጠብቀን ካልተውበቱ ነገ የቂያማ ቀን ሚጠብቃቸውን ይዘጋጁለት እኛም እናስፈራራው በቂያማ ነው አላህ መፍራት ከሌለ ደግሞ ከዚህ ኡማ ኸይራ ይጠበቀለት እዛ ውስጥ ልክ እንደኔ ሽበት ያላቸው ሰዎች አሉ ሽበታቸው ግን አይመከራቸው አንድ ሰው የገዛ ሰይት ልጅ አሁን ኮት ልቁ ጥያቄ በሰው ሲሆን እቃቃ ነው በራስ ሲሆን ግን ምንድነው አ በራስ ሲሆን አላስነካም ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ ያ ወጣት በዛ ሁሉ ሷሃባ ፍት መጥቶ ምን አላቸው ዝሙትን ፍቀዱልኝ አላቸው የሳቸው መልስ ምን ሆነ በእናት ላይ ቢደረግ ትፈልጋለህ ወይ አልፈልግም አለ ሰዎችም እኮ በእናቶቻቸው ላይ እንዲደረግባቸው አይፈልጉም በሴት ልጅህ ላይ እንዲደረግ ትፈልጋለህ ወይ አልፈልግም ሰዎችም እኮ በሴት ልጆቻቸው ላይ እንዲደረግባቸው አይፈልጉም ከዛስ እጃቸውን ደረቱ ላይ አስቀምጠው ዱአ አደረጉለት ዛሬ እነዚህ ኡስታዝ ተብዬዎች ቀላል ነው እኮ ጥያቄው ሚስቶቻቸውን ከፊት ያውጧቸውና እስቲ ያ ሁሉ ጎረምሳ ሚስቶቻቸውን ይይባቸው የነሱ ሚስቶች አይታዩ የነሱ ሚስቶች በቤት ናቸው የሌላውን ሰው ሚስትና የሌላውን ሰው ሴት ልጅ የሌላውን ሰው እህት ግን አስወጥተው ውጡ ይሏቸዋል እዛ ቆመው ለማስለቀስ ተለማምዳ ተወጣለች ከዛ በኋላ በጣም ልትበራች ይገባል ስነ ጽሁፍ ላይ ምናምን ይሏታል ልጅቷ ከዲን ምንም ምታቀው ነገር የለም ስለዚህ ወላ መድረክ ወላ ምርኩዝ ወላ ምን እኛ መች ምርኩዝ አጣን ኪታቡ ራሱ ምርኩዝ ነው አይደለ ይሄን ኪታብ ሚቀራ ሰው እንጂ የጠፋው ምርኩዝ ጠፋብን እንዴ መርካቶ ሄዶ መግዛት እኮ ይቻላል ምርኩዝ ከሆነ ይፈልግ ነው ይሄ ግን ምርኩዝ ማይሆን hatta ዘዋሂረን ምርኩዝ ማይሆን ወንጀል ምርኩዝ ሊሆን ይችላል ወንጀል እኮ ምርኩዝ አይሆነ ተአረፍ ኢላላህ في الرخاء بزي بوطاتنت زمن طينا بهون كبت زمن كجيتا غا تواوق يعرفك في الشده بمكراو غزي الله يقهال زاري جن تمتشين بلا مدرك لا يطرى يتقباباچ سيت وندنا سيت اتقبل اتقب اسقمطه سيوطو سيغبو اداراش لا دمو من يلواچوا لي بلغناچو بلغنا فلاش لا يتابرو يلواچوا الله اعلم سينما بيت يسغبواچوا سينما بيت بتفطرو چلما نوار مدرك لا يالو سويه لي من يبرال مبرات يبرال ሴቶቹ ያንን ወንድ ሲያዩ ይላሉ ተለማምዶ ተጅዊድም እንዳይመስላችሁ ሚለማመደው እኔ ገሌ ሙነሺድ ማግባት ፈልጋለሁ ትላለች ዘፋይ ማግባት ፈልጋለች ልጅቷ ዲናር ለምኮም ያስተምራት ዲናር ለሚያስተምራት ከዛ ይግፋቸው ግፍ ወደ ሴቶቹና ወደ ወንዶቹ ግን ለመቀረጽ ሲፈልግ ምን ይባላል ፍላሽ ላይቱን አውጡት ይባላል ጨለማው ስታልታያሉ አይደለ እንዲታዩ ራሳቸው እስቲ በጨለማ ራስ ላይ አብራ በደንብ ትታያለ ከብርሃኑ በላይ ለካሜራማኑ ተመቻው አቀባብሎ ይቀዳሃል ደሞ ብዙ ጊዜ ወንድ አይቀዱ ኔ ምን አይነት ካሜራማን እንደሆነ አላቀም ይገባው ራሱ ማለት ነው አፋቸው ነው ተው ደሞ ምንም ይናገሩዋል እናንተ የዱንያችሁን ጉዳይ ብቻ ልፉ እንጂ ያኸራውን ጉዳይ ለኛ ጣሉት ለዛኮ ነው መንዙማ ባዮቹ በድፍረት ምን ሚሉት እገሌ የሚባለው ወልይ ጥላቸው ጠባቂ በሁለት ሀገር ይላል ሹፍ ነብዩ ሰለላሁ ዐለይሂ ወሰለም ነበር ያሉት ጥላ በሌለበት ቀን አላህ ጥላ ስር የሚጠለሉት እነማናቸው ሰባቱ ሰዎች አይደል በአገራችን ግን በድፍረት ምን ይላሉ የሸህ ገሌ ጥላኮ ጠባቂ ነው በሁለት ሀገር በዱንያም ላይ ጥላ ይሆናል ይሄ ሰውዬ በሚቀጥለውም ዓለም ላይ ጥላ ይሆናል ይሄ ሰውዬ የሚባሉ እኮ ብዙ ሰዎች አሉ። አንቱ የጅብሪል ጓደኛ አትርሱን ቀብር ስንተኛ ነብዩ መሐመድን እኮ ነው ሰለላሁ ዐለይሂ ወሰለም ቀብር መቻባትና እናቴ ይደርስልኛል እኔ ቀድሚያቸው በሞት መላ አዛ ጋር 1000 ሰው ቢሰበሰብ 1000 ሰው ለኔ ምን ሊያርግልኝ ይችላል ብቻኛ ሊያርግም ይችላል ነገር ዱአ አላህ ሆይ ሶስቱን ጥያቄ ሲጠየቅ አጽነው ነብዩ እንዳሉት ወንድማቹ ሊጠየቅ ነው በዚህ ሰዓት ጽናት እንዲሰጠው አላህን ለምኑለት ነው ያሉት ዛሬ ባገራችን ግን ምን እናያለን አንቱ የጅብሪል ጓደኛ ሰለላሁ ዐለይሂ ወሰለም አትርሱን ቀብር ስንተኛ ቀጥል ሌላው ደፋር ይመጣል ኦህዱር ሊ ፊ ቀብሪ ዘ መዲና ምንም ማያረጉ ምርሶ ኦህዱር ሊ ፊ ቀብሪ እኔ ልክ ቀብር ስገባ ኦህዱር ማለት ኑ አጂቡ ሱአሊ እኔ የምጠየቀውን እኔ መልሳል ሰጥ መርሶ ራስዎት መልስጡ አጅብ ህዝብ በዚህ ደረጃ አያችሁ አይደል ለአኺራ ሳትዘጋጅ ነብዩ ምን ተላለ ኦህዱር ሊ ፊ ቀብሪ አንተ መልእክተኛ ሆይ ናኔ ቀብር ላይ አጂቡ ሱአሊ እኔ ነኪርና ሙንከርን አልወጣም ራስ ተወጣ የተባለው ግን በነብሶ ከፍተውጡ እንጂ ነብዩ መሐመድ ይመጣላችኋል ቀብራችሁ ላይ ተብለናል ሰለላሁ ዐለይሂ ወሰለም ተብለናል አልተባለም ስለዚህ ይሄ በዲን ስም የተያዘው ራሱ ምንድነው ዲንን ማበላሸት ይሄ ሁሉ ለቀብር ህይወት ማተኮር ላይ አይደለም ያለው ዱንያን ማሳደድ ላይ ነው ስለዚህ